አፍሪካውያን በተናጠልም ሆነ በአህጉር ደረጃ በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ታገዘ የህዝብ አገልግሎት አስተጣጥ ስርዓት መዘርጋት እንዳለባቸው ተጠቆመ። የአፍሪካ የሲቪል ሰርቪስ ሚኒስትሮችና ከፍተኛ የዘርፉ ባለስልጣናት የተካፈሉበት የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ለቀልጣፋ የህዝብ አገልግሎት ልማት በሚል መሪ ቃል የሚካሄደው ለጥናትም በአዲስ አበባ ተጀምሯል። ለተጨማሪው አየለ ጌታቸው። የኢንፎርሜሽን እና ኮሙኒኬሽን ቴክኖሎጂ ለቀልጣፋ ውጤታማ ግልጽነት የተላበሰና ለሁሉም ተደራሽ የሆነ የህዝብ አገልግሎት ለማድረስ የመሪዎች ልማት በሚል መሪ ቃል ነው በአፍሪካ የዘርፉ አስተዳደር አካላት አቅም በማጎልበት ላይ ያተኮረው ደጥናት የተጀመረው። የአፍሪካ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ጥቅም ላይ ለማዋል እየተደረገ ያለው ጥረት አሁንም በተወሰኑ ዘርፎች ላይ የተወሰነ መሆኑን ነው አውደጥናቱ መክፈቻ ስነ ስርዓት ላይ ተጠቆመው። ፓውደጥናቱ መክፈቻ ላይ የተገኙት የሲቪል ሰርቪስ ሚኒስትሩ አቶ ጁነዲን ሳዶ እንደገለጹት የህዝብ አገልግሎት አሰጣጥን ውጤታማ ለማድረግ ሲቪል አገልጋዩ ደንበኛን መሰረት ያደረገ ስነ ምግባር ያለው ከኪራይ ሰብሳቢነት አመለካከት የጸዳ በሆነ መልኩ ማሰልጠን ይገባል። በዚህም ውስጥ ደግሞ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ የሚፈልገውን ግልጽ ውጤታማ ቀልጣፋና ለሁሉም ተደራሽ የህዝብ አገልግሎትን ለመስጠት ያስችላል ብለዋል። በኢትዮጵያም የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ለማስፋፋት እየተከናወኑ ያሉ የመሰረተ ልማት ግንባታዎች ምቹ ሁኔታን በመፍጠር ላይ ናቸው። Basic telecom infrastructure for example in Ethiopia is rolled out. ለኢንፎርሜሽን ኮሙኒኬሽን ቴክኖሎጂ መስፋፋት መሰረት ከሆነው የቴሌኮሙኒኬሽን ዘርፍ ልማት በነሳ በኢትዮጵያ የሞባይል ስልክ ገጠሩ ማህበረሰብ ድረስ ደርሷል ማለት ይቻላል። እንደ አውሮፓውያኑ 2006 1.1 ሚሊዮን ብቻ የነበረው የሞባይል ስልክ አሁን 18 ሚሊዮን ደርሷል። 4000 ኪሎ ሜትር የነበረው ኦፕቲካል ፋይበር አሁን 10000 ኪሎ ሜትር ደርሷል። ይህ ለኛ ትልቅ ትርጉም ያለው ነው። በአውደጥናቱ ላይ በክብር እንግድነት የተገኙት የናሚቢያው ምክትል ጠቅላይ ሚኒስትር ማርኮ ሁስኪ በበኩላቸው ባለፉት ጥቂት አመታት በአፍሪካ የተመዘገበው የኢኮኖሚ እድገትና አንጻራዊ የሀገሪቱ ሰላም ባለሀብቶች ፊታቸውን ወደ ሀገሪቱ እንዲያዞሩ ያደረገ ነው። ሀገሪቱ ያገኘችውን ጥሩ አጋጣሚና ያላትን ብሩህ ተስፋዎችም ቀጣይ ለማድረግ በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ታገዘ የህዝብ አገልግሎት ማቅረብ የግድ የሚልበት ዘመን ላይ ደርሰናል ብለዋል። We need to redouble our individual and collective efforts. እኛ አፍሪካውያን በተናጠልም ሆነ በጋራ በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ የታገዘ ያስተዳደር ስርዓትን የመዘርጋት ጥረታችንን በእጥፍ ማሳደግ አለብን። የህዝብ አገልግሎት አሰጣጥ ጥራት ውጤታማና ቀልጣፋነት ማረጋገጥ የሚቻለው ይህ ሲሆን ነው። ይህም እየተመዘገበ ያለውን የሀገሪቱን የኢኮኖሚ እድገት ቀጣይነትና የህዝቦች ተጠቃሚነት በከፍተኛ ሁኔታ ያረጋግጣል። በሀገሪቱ የመሰረተ ልማት ግንባታ የትምህርትና የጤና አገልግሎት መስፋፋት ዜጎች ተስፋ እንዲሰንቁ የሚያደርጉ ጉዳዮች መሆናቸውን ጠቁሟል። ይህ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂን ለማስፋፋት ጥሩ እድል የሚፈጥር ቢሆንም በሌላ በኩል ግን አሁንም የዘርፉ ተግዳሮቶች መኖራቸው ተገልጿል።